كتاب التوحيد الذي هو حق الله على العبيد، لشيخ الإسلام ومجدد دعوة التوحيد محمد بن عبد الوهاب بن سليمان التميمي رحمه الله تعالى. بسم الله، الحمد لله، والصلاة والسلام على رسول الله. زاري من ملكته أسرى مستنعون باب نومي هنا. باب قول الله تعالى: أيشركون ما لا يخلق شيئا وهم يخلقون ولا يستطيعون لهم نصرا ولا أنفسهم ينصرون. وقوله: والذين تدعون من دونه ما يملكون من قطمير إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير. وفي الصحيح عن أنس قال: شج النبي صلى الله عليه وسلم يوم أحد وكسرت رباعيته فقال: كيف يفلح قوم شجوا نبيهم؟ فنزلت: ليس لك من الأمر شيء. وفيه عن ابن عمر رضي الله عنهما أنه سمع رسول الله صلى الله عليه وسلم يقول: إذا رفع رأسه من الركوع في الركعة الأخيرة من الفجر: اللهم لعن فلانا وفلانا، بعدما يقول: سمع الله لمن حمده، ربنا ولك الحمد. فأنزل الله: ليس لك من الأمر شيء. وفي رواية: يدعو على صفوان بن أمية وسهيل بن عمرو والحارث بن هشام، فنزلت: ليس لك من الأمر شيء. وفيه عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم حين أنزل عليه: وأنذر عشيرتك الأقربين، قال: يا معشر قريش، أو كلمة نحوها: اشتروا أنفسكم، لا أغني عنكم من الله شيئا. يا عباس بن عبد المطلب، لا أغني عنك من الله شيئا. يا صفية عمة رسول الله صلى الله عليه وسلم، لا أغني عنك من الله شيئا. ويا فاطمة بنت محمد، سليني من مالي ما شئت، لا أغني عنك من الله شيئا. باب قول الله تعالى: قتاجنا الله سبحانه وتعالى يتأروا الله أيشركون ما لا يخلق شيئا وهم يخلقون سيلق اللزعون ملكت رأسي هذا الرجل وزاري منه لذي كان كتوست مني لله أيشركون يقرر لنا بس لي شركني فزم لنا أملكوت لك لسن دمي ساتوت للي لما سالفوي ساتعلنا ما لا يخلق شيئا منهم لما يفتراكات منهم لما يفتراكات وهم يخلقون يلقونهم فتاريوچو الناسو يميفتروا يتفتروا يهونوا أكالات كالسوغار أبرو يتعرى اللوي كالسوغار ميفتر أكالا للا عند الله ميفتر ألا سلزيه يما يفتر أي ملك ميا لأنه الله سبحانه وتعالى أم خلق من غير شيء أم هم الخالقون الله سبحانه وتعالى الناسو يعلمون من يتفتروا تهويس الناسو راساشو فتاريوچو ناتشاوه بلو يتأيقال يفتراچو مانو بچاندو هنا يتقومنو እሱ ብቻ ነው አላህ ብቻ ነው ይላል ነው ፈጣሪው እሱ ብቻ ከሆነ ሌሎች የሚጠሩ በሙሉ ምንድናቸው ግልጽ ነው እዚ ላይ ከረከረ አይነሳም የቁርአን አንዱ የሙግት ስልት ሌሎችን የሚሞግትበት ዘዴ ምንድነው የሚቀበሉትን የሚያውቁትን የማያስተባብሉትን ሐቅ ያስቀምጥና በዛ ይሞግታቸዋል ይሄን ከተቀበላችሁ እንዴት ይዘነጋችኋል እንዴት ሌላ ቦታ ተገባላችሁ ከሱ ውጭ የሚፈጥር እንደሌለ ታውቃላችሁ ከአላህ ውጭ ሌላ ፈጣሪ እንደሌለ ታውቃላችሁ የማይፈጥር ደግሞ አምልኮት አይገባውም እንዴት ይሰወራችኋል ሩብያውን ለምን ደሊል ያደረገው ነው ለኡሉህያ ደሊል ያደረገው ነው ያለው አላህ ብቻኛ ፈጣሪ እንደሆነ ያውቃሉ ወለኢን ሰአልተሁ ምን ኸለቀ السماوات والارض وسخر الشمس والقمر ليقولون الله ሰማይ መሬት ማን ፈጠረ ብለህ በተጠይቃቸው ፀሐይና ጨረቃ ለፍጡር በሚጠቅም መልኩ ማን የገራቸው ብለህ በተጠይቃቸው ማን ይላሉ በርግጥም አላህ ነው ይላሉ። እነማን ሙስሊሞቹ ጋር ጥያቄ የለም። አጋሪዎቹ ራሳቸው ማን ብለው ይመልሳሉ ይላልነው አላህ ቁርአን ላይ አላህ ነው ብለው ይመሰክራሉ። خلقهن العزيز الحكيم الشنافنا الطبيب የሆነው ጌታ ነው የፈጠራቸው ይላሉ ይመሰክራሉ። እነማን ነብዩ ሰለላሁ ዐለይሂ ወሰለም ሲፈትኑ ሲያንገላቱ የነበሩት እስላምን በእንጭጭ ለመግጨት ሲታገሉ የነበሩት አካላት
الله سبحانه وتعالى بتنيا فطاري اندهونه يمسكرالو اياله يمسكرال القران لا زلاله ما يهونه مسكرنه ايه بزوهن مسلم زند يتزنقارو بهم ساعات النبي صلى الله عليه وسلم ان يسحابوچ باند بكل بليلا بكل دغمو يا اغاريوچن فلم يناسجد سينسا ብዙ ሰዎች የሚመስላቸው ያአላህን ፈጣሪነት ረዛቂነት አስተናባሪነት የካዱ ነው የሚመስለው ሐቂቃው ግን አይደለም ይሄ እነታ በትክክል ሰዎች ዘንድ ቢሰርጽ ኖሮ ዛሬ ብዙ ህዝባችን ዘንድ ቢሰርጽ ኖሮ ተውሂዱ ለመስተካከል አንድ ርምጃ ወደፊት ይሄድ ነበር አሃ እነዚያ ሰዎች ያአላህን ፈጣሪነት ያውቁ ነበር ረዛቂነቱን ያውቁ ነበር አስተናባሪነቱን ያውቁ ነበር ስለዚህ ከፍተታቸው ምንድን ነበር ምንድን ነበር ያፋለማቸው ምንድን ነበር ህይወታቸውን አሳልፈው መስዋዕትነት እስከሚከፍሉ ያደረሳቸው የሚለውን ነገር እንዲያጤኑ ወደፊት ይገፋቸው ነበር ይሄን ቢያውቁ ይሄ ነገር መዘንጋቱ ለብዙ ሰዎች ፍጭቱ የምን እንዲመስል አድርጎታል አላህ አለ የለም ፈጣሪ የሚባል አለ የለም ይሄ ሙግታቸው ይሄ ብቻ እንደነበር አንዳንድ አሉ እንዲህ አይነት ሙግት የነበራቸው በጊዜው ሐቂቃ ግን ብዙሃኑ ዘንድ ይሄ አልነበረም ምክንያቱም ቁርአን በግልጽ እየተናገረ ነው ማን ፈጠራችሁ ብለ ብትጠይቃቸው አላህ ስም ሲያወጡ ራሱ ማን ብለው ያወጣሉ አብዱላህ የነብይ ሰለላሁ ዐለይሂ ወሰለም አባት ማን ነው ስሙ ያአላህ ባሪያ ማለት አይደለም ስለዚህ አላህን አምላክነት ያውቃሉ ማለት ነው ሲሚኑ ማን ይያሉ ይምላሉ والله ይያሉ ይምላሉ ሽርካቸው ከየት መጣ አብዱላህ ብለው ስም እንደሚያወጡት አብደል ዑዛ ብለው ስም ያወጣሉ والله ብለው እንደሚምሉት በዑዛ እንደገና ይምላሉ ግልጽ ነው አይደለ አምልኮት ለአላህ እንደሚሰጡት ለሌሎች መስጠታቸው ነው ችግሩ እንጂ ሙሉ በሙሉ ስም ፈጣሪነት አልካዱ እንደውም ሲጠየቁ ቆ መላእክት የአላህ ልጆች ናቸው ይላሉ የሚያመልኳቸውንም ጣዖታት ወደ አላህ አቀራቢ ናቸው ይላሉ ስለዚህ ከሚጠሯቸው አካላት በላይ ማን አለ ማለት ነው በእነሱ የተቀደራሱ አላህ አለ ማለት ነው ከነሱ ከሚጠሯቸው አካላት በላይ አላህ አለ ስላለ እነዚህ አካላት ወደ አላህ ያቀርቡን ነው ያሉት ስለዚህ ከሚጠሯቸው አካላት በላይ ነው አላህ እነሱም ዘንድ አላህ ከሚጠሯቸው አካላትም በላይ ነው ይሄን ያውቃሉ ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله ከአላህ ውጪ የማይጎዳቸውን የማይጠቅማቸውን ያመልካሉ ለምን ሲባሉ እነዚህ ከአላህ ዘንድ አማላጆቻችን ናቸው ይላሉ የፈለኩት ምንድነው ከአላህ ዘንድ የምትሏን ነገር አስቧት በአላህ አምነዋል አላመኑ በጌትነቱ አምነዋል አላመኑ አምነዋል እነዚያና ካላት ምንድነው ያደረጓቸው አቀራቢ አማላጅ ስለዚህ ከነሱ በላይ ማን አለ ከሚጠሯቸው አማልክት በላይ ማን አለ አላህ እንዳለ በደንብ ያውቁ ነበር ይሄን ህዝባችን ውስጥ የማስረጽ ስራ ቁርአናዊ መልእክት ነው ደግሞ የተገለጸ ነው የማስረጽ ስራ ለንሰራ ይገባል ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ቀድሞ ሙሽሪክ በነበሩበት ሰዓት አምነው ከነበሩ ጥቂት ሰሃቦችን ሲያስተቃዩ ከነበሩት አንዱ ነበር እና አንዷ ሰሃቢያ ምን ትላለች ባለቤቴ አንዳንድ ጉዳያችንን ሊያሟላ እየተዘጋጀን ወደ ሀበሻ ልንወጣ በተዘጋጀንበት ሰዓት ዑመር ኢብኑ ኸጣብ እኛ ጋር መጣ ቤታለች መውጣታችን ነው በቃ ይመርም አለናለች አው በነጻነት ጌታችንን እናመልክበት አገር እየፈለግን ነው እዚህ መቀመጥ አልቻልንም አልኩታለች መልእክቱ ለማን ነው ለራስም ጭምር በሰዓቱ ያስተቃዩ ነው ሽርክ ላይ ነው ያሉትታቸው ራሳቸው ተክዘው ምን ብለው ሄዱ አላህ ከእናንተ ጋር ይሁን ብለው ሄዱ ማን ሙሽሪኩ ዑመር በሰዓቱ አላህ ከእናንተ ጋር ይሁን ብለው ሄዱ ከዛ ከዑመር መመለስ በኋላ ባለቤት መጣ ዑመርን በታየው እንደዚህ መቶ ጠይቆ ተክዞ ተመለሰ እና ምን የሚሰልም መሰለሽ እንዴ ተስፋረክሽ እንዴ አልኩ አለኝ አለች አዎ አልኩት የخطاب هيا سايسلم يا يشو سويا يسلم مالك ያለች የخطاب ልጅ የخطاب هيا سايسلم የخطاب ልጅ አይሰልም ማንንም ዑመር አይሰልም በዑመር ላይ በሚያሳድሩት ጫናና ተጽኖ ምክንያት ተስፋ ቆርጠው ማለት ነው በሰዓቱ እኔ ታሪኩን አይደለም የፈለኩት እዛ ቦታ ላይ አላህ ከእናንተ ጋር ይሁን ብለው ነው የተናገሩት ሙሽሪኮ ነው እንኳን ማን ዑመር ኢብኑ ኸጣብ የፈለኩት በእነዚያ ህዝቦች በአላህ ያምኑ እንደነበር የሚያመለክቱ አንድ ሁለት ሶስት አይደለም ማት ቁርአናዊ ማስረጃዎች አሉ የሐዲስ ላይ ብንገባ ምናገኛቸው ብዙ ነገሮች አሉ ታሪክም ላይ ብንገባ ብዙ እናገኛለን የጃሂልያ ሽዕሮቻቸው ግጥሞቻቸው ራሱ ብዙ ይሄን የሚያመለክቱ ናቸው ይሄን ነገር ማወቃችን ህዝባችንን አንድ እርምጃ ወደፊት እንዲራመድ እናደርጋለን ስለዚህ ከፍተቱ የምንድነው ብሎ ዙሪያ ገባውን እንዲያጤ ራሱ ጋር ያነጻጸረ እንዲመለከት ይጋብዘዋል ማለት ነው አላህ ምን ይላል እዚህ ላይ ምንም የማይፈጥሩ አካላትን ያጋራሉን ከአላህ ጋር وهم يخلقون الناس ራሳቸው የተፈጠሩ የሆኑ ነገሮችን ይጠራሉን እዚህ ጋር የሚቀር ፍጡር አለ ፍጡር ያልሆነ አካል አለ እዚህ ውስጥ ከአላህ ውጪ ያሉ አካላት በሙሉ እዚህ ውስጥ ይገባሉ አይ ከሌ ሲቀር አላለም የሚከበረውንና ከብራለን ክብሩን መንካት አይደለም አይ መለክ ማለት አይከበር ማለት አይደለም
أثمر من ناقر ينور بالنال ولا يستطيعون لهم نصرا لنسوا مردات ما يتلوا مدار وشوها كلا لنسوا مردات ما يتلوا بالنسوا يقرروا بقيتها الشولة ولا أنفسهم ينصرون رأس أتون مردات يتلوا إن كان للإلالي ترفوا لرأس أتون مهنا يتلوا ميالنا الله سبحانه وتعالى يا أيها الناس ضرب مثل فاستمعوا له نن تستوجهوا مثال تسدى أدامتوا إلى الله سبحانه وتعالى يميدنك يهنا قلت أن يسدى النزيك الله مثل أراشه أكالات لن يخلق ضبابا ولو اجتمعوا له بسبب مكوان ذنب ما فتأرى يتلوا أمالا يما يفتأرى كان له ويمتعمل كتيا له كنسسات هيوت كان له منقر مرض أذنب إجن مكوان ما فتأرى يتلوا ولو اجتمعوا له بتنادل عنه بسبب بيتبابرون ما درجاي تشلون ما مثالي تشتى أدم تروي على النيلون أما يهون أكل لقيته وقال كبري سدال يدم دال يما ربته عندهم قال لي فترو يهون أنا قلت أنت تباشوا بهيرزم بماست علي مثل أكمل لا شو ما لقيت سنجلا لا ماست علو كرتو كذب بوش ما هاد يسوع قارن قارن زتو بيوسد لماست علي من شلبة توقاتو سالن شلو ثاو كرتو إيه نقوله ضعف الطالب والمطلوب على كترو كجاي تكجاين دكاموچنا چوال الله سبحانه وتعالى بقى اقماچو درجهو لله يچلالو سو يتطاچو نغير كن كلهم مندناچو دكاموچناچو كلهم دكاماناچو سلازي ليتطيقو يميگباچو ادلم كلهم ودا گيتاو نفسي نفسي ميلو كلهم كگيتاو يميانگاتتنا كلهم كگيتاو يميانگاتتنا وقوله قتلوا من الى الله سبحانه وتعالى والذين تدعون من دونه ان ذاك سوچ يمتطرواچو اكالات ما يملكون من قطمير ما يملكون اي قطاطرو يلاچو من قطمير قطمير تمر تنبلا شفنا يازچوا سس شفالچ انداوم بزو غزي اناستولات عند عندي تقلل بلا ملاساتش لا تقدر تشلالچ سس نغر نچ تلطف انداوم بنانسات يدي استال ياكل انكو افرات يلاكم بتام سس نچ ارلل يزاچن ياكل انكو اي ملكو مال اي قطاطرو ياچن ياكل انكو افرات يلاچو مسطت من ساعه يجلو سبحان الله بمن عينت مثالي نو ينهرني يالو مولو بمولو لباچن ودسو بچان ديون نو بتلايي ملكو يگسطن يالو انت تدعوهم بتطرواچو لا يسمعوا دعاءكم طرياچو هنا يسمو مال بتطرواچو طرياچو هنا يسمو ولو سمعوا بيسمون قال مستجاب لكم اي يسمالو ايسمو ميمير كركر ينسال چگر يلما تدكر ولو سمعوا بيسمون قال ما استجابوا لكم ما لتايتطواچوم لا چگراچو لا چنگاچو هيدرسو ويوم القيامه انداوم بقيامه كن بتنساي كن كبار يونه فتنا بالنبت ساعات كدنيا فتنا اجيج يلاقا اجيج يگزف فتنا بميبزابت ساعات لاي من يادرغالو يكفروا نبي شرككم بنسو ما غاراتاچون يگدالو طريب يحالو اني گيتاين حق اسالفه اندسطي طيقيحالو بذا قوطي ساعات لاي يگدواچو حال على الله سبحانه وتعالى ولا ينبئك مثل خبير اندس تاواچو گیتا دگمو یمینگری یلم مال کزی بلا ایمان نگرا اندسو یمینگری یلم سبحان الله اگلا لتوطق علی یمیدنکر یزیچن یاکل انکوان مکوطاطر ایچلو مال ایدرلم حیوت لیدرو ایدرلم لج لیساتو ایدرلم ذناب لیاوردو ایدرلم بلا الیانسو ایه قرتو تمر لا یالچو شفان انکوان تاکل یمیزوات نگر یلاچو ایه نو میبال نگر یلاچو بتطيقواچو بتطرواچو አይሰሙ ቢሰሙም ለናንተ መልስ መስጠት የሚችል አቅም የላቸውም በቀያማ ቀን ይሄንኑ ራሱ ይክዳሉ ጣላት ነው የሚሆኑት ባለፈው እንደተመለከት ነው ሌላኛው አንቀጽ ላይ ولا ينبئك مثل خبير እንደውስ ጣዋቂው ጌታ የሚነግርህ የለም ይላል الله سبحانه وتعالى وفي الصحيح بصحيح ما ترجع እንደመጣው ከዚህ በፊት በተደጋጋሚ አንስተናል الصحيح كتباله ወጥ የሆነ መስፈርት አላስቀመጠው ብለናል ሼኹ አይደለ እዚ ላይ ቡኻሪና ሙስሊም ዘገቡታል ነገር ግን ቡኻሪ በتعليق ነው የዘገቡት በሙስሊም ናቸው መውሱል አድርገው ሰንሰለቱ በተሟላ ሰንሰለት የዘገቡት ሙስሊም ናቸው እሺ ሐዲሱ ሰይነቱም ምን ጥያቄ የለውም عن انس كان استيزو قال شج النبي صلى الله عليه وسلم يوم احد ملكتኛው صلى الله عليه وسلم بحد زمشاقد تفنكتو قتلوا زمشاو ላይ ሊገሏቸው ብዙ ሞክረዋል እንደውም አንዱ መሐመድን ዛሬ ነኝ የምገለው ይላል ከቤቱ ሲወጣ ጀምሮ የፎከረ ይወጣም ነበር ብቻ አላህ አትርፋቸዋል እና ተፈነከቱ ዛ ቦታ ላይ ብዙ ፈተናዎች ደርተዋል
ሙስሊሞች ብዙ ቁም ነገር የተማሩበት ነው። የኡሁድ ዘመቻ ራሱ ለሙስሊሞች ብዙ ትምህርት አለው፣ ብዙ ፋይዳ አለው። ከፊሎች ምን አግኝተውበታል? ሸሃዳን ተጎናጽፈውበታል፣ አይደለም ሸሃዳን ተጎናጽፈውበታል። ሌሎች ደግሞ ትምህርትን ወስደውበታል። የነቢዩ ሰለላሁ ዐለይሂ ወሰለም አንድ ትዕዛዝ በመጣሳቸው ምክንያት ሁሌ በታሪክ የሚዘከር ከባድ የሆነ መስዋዕትነት ከፈሉ። ታላላቅ ወዳጆቻቸውን አጡ። ደጀን አድርገው ያስቀመጡት ብናሸንፍ እንኳ ቦታቸው እንዳትለቁ ተብሎ የተነገራቸው አካላት ጦርነቱ ተጠናቋል፣ ከዚህ በኋላ ምን እንጠብቃለን ብለው ቦታቸውን በመልቀቃቸው ያልታሰበ ከባድ የሆነ ሽንፈት ደረሰ። አላህ ሱብሓነሁ ወተዓላ የቀደረው ነው የተከሰተው። እናም በዛ ዘመቻ ቀን መልእክተኛው ቆሰሉ፣ ራሳቸው ተፈነከቱ። ወኡሁድ ማለት ከመዲና ሰሜን በኩል ወደ ሰሜን ምዕራብ አቅጣጫ ያለ ነው፣ ተራራ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ኡሁድ ተራራ እንወደዋለን ይወደናል ብለው የመሰከሩለት ነው። ወኩሲረት ተሰበሩ፣ እንደዚሁም ተሰበረች ሩባዕየተው የፊት ጥርሳቸው አንዷ ተሰበረች። መልእክተኛው ሰለላሁ ዐለይሂ ወሰለም አንዷ ጥርሳቸው ተሰበረች። ቆሰሉ። ለማን ሲሉ ነው ይህም ሁሉ እየሆነ ያለው? ለሰው ልጅ ሂዳያ ሰበብ ነው የተላኩት አይደል እንዴ? ረሕመተን ሊልዓለሚን ነው የተላኩት። እነዚህን ሰዎች ምንድን ነው ያደረጓቸው? እሳቸውን ያቆሰሏቸውን፣ የፈነከቷቸውን፣ ጥርሳቸውን የሰበሯቸውን ሰዎች መልእክተኛው ሰለላሁ ዐለይሂ ወሰለም ንብረት ነው የነጠቋቸው? ነፍስን ያጠፉባቸው? የጠሯቸው ላኢላሀ ኢለላህ በሉ ትድናላችሁ ብለው ነው የጠሩት። ትተርፉ ዘንድ ቁሉ ላኢላሀ ኢለላህ ቱፍሊሑ። ይህም በጠሯቸው ብዙ አንገላቷቸው፣ ከሀገር አስወጧቸው። መውጣታቸው አልበቃም፣ ደግሞ ይሄው እዛ ሄደው ነው። ኡሁድ ማለት መዲና ነው። ከመካ መዲና ድረስ ሄደው ነው ይሄ ሁሉ እየተከሰተ ያለው። ስለዚህ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲድኑ እንዲተርፉ ከጀሀነም ቅጣት እንዲድኑ የጠሯቸው ሰዎች ይህን አደረሱባቸው። እስኪ አስቡት፣ ብዙ ውለታ የዋላችሁለት ሰው፣ አደጋ ሊደርስበት እያለ የጎተታችሁ የምትመልሱ ሰው፣ ህይወታችሁን ሊያጠፋ ሙከራ እያደረገ ቢጎዳችሁ ምንድን ነው የሚሰማችሁ? በትንሽ ውለታ የሀገራችን ሰው ምን ይላል? ባጎረስኩ እጄን ተነከስኩ ይላል። ከዛ በላይ ነው እዚህ ያለው ነገር፣ ከሆድ ጣጣ በላይ ነው ያለው። ዘላለማዊ ህይወታቸውን ለማትረፍ እየጠሯቸው ነው ያሉት። ነገር ግን ጥሪ መቀበልም ቀርቶ ጭራሽ ህይወታቸውን ሊያጠፉ እየጣሩ ነው ያሉት። فقال እንዲህ አሉ ታዲያ ነብይ ሰለላሁ ዐለይሂ ወሰለም كيف يفلح قوم شجوا نبيهم ነብያቸውን የፈነከቱ ሰዎች እንዴት ነው የሚተርፉት አሉ። እንዴት ፈላህ ይወጣሉ? እንዴት ስኬት ያገኛሉ? አሉ ነብይ ሰለላሁ ዐለይሂ ወሰለም فنزلت በዚህን ጊዜ ቁርአን አያ ወረደች ليس لك من الامر شيء በጉዳዩ ላይ አንተ ምንም ትዕዛዝ የለህም፣ አንተ ውሳኔ የለህም አላቸው። እንዴት ይተርፋሉ እያሉ ነው። አይተርፉም ነው መልእክቱ። ይትረፉ አይትረፉ አንተን የሚመለከት ጉዳይ አይደለም አላቸው አላህ። እንዲህ እያረጉ ነብይ ለመግደል እየመጡ ይሄ አንተን የሚመለከት ጉዳይ አይደለም አላቸው። የሚመለከተው ማንን ነው? እሱም ብቻ ነው። ቢቀጣቸውም ሂዳያ ቢሰጣቸውም ስልጣኑ በሱ እጅ ነው ያለው። ይሄ አንተን የሚመለከት አይደለም አላቸው አላህ ሱብሓነሁ ወተዓላ። ሱብሓነላህ። ተያያዥ ስለሆነ አንድ ላይ እናየዋለን። ቀጥል وفيه ከዚሁ ታሪክ ጋር በተያያዘ በሶሒሕ ማስረጃ ዓን ብኒ ዑመር ረዲየላሁ ዐንሁ ዓን ብኒ ዑመር ከአብዱላህ ብን ዑመር ተይዞ እኔ ጋር ረዲየላሁ ዐንሁ ይላል። ረዲየላሁ ዐንሁማ ብንለውም አባትም ልጅም ሰሓቦች ናቸው። አላህ መልካም ስራቸውን ይውደድላቸውና እነሁ ሰሚዐ ረሱለላሂ ሰለላሁ ዐለይሂ ወሰለመ የቁል የአላህ መልእክተኛ እንዲህ ሲሉ ሰምተዋል ሰምቻለሁኝ ይላሉ። ኢዛ ረፈዐ ረእሰሁ ሚነ ርኩዕ ራሳቸውን ከርኩዕ ቀና ሲያደርጉ መልእክተኛ ሰለላሁ ዐለይሂ ወሰለም ፊ ረክዓት አልአኺራ በመጨረሻዋ በሁለተኛው ርኩዕ ላይ ማለት ነው፣ በሁለተኛው ረክዓ ላይ ሚን አልፈጅሪ ከፈጅር ፈጅር ሁለት ረክዓ ነው ያለው ግልጽ ነው። ከሁለተኛው ረክዓ መጨረሻው ረክዓ ከርኩዕ ራሳቸውን ቀና ሲያደርጉ እንዲህ ሲሉ ሰምቻቸዋለሁ። ምን እያሉ? አላሁመ ልዐን ፉላንን ወፉላንን፣ ጌታዬ ሆይ እከሌን እከሌን አንተ ከዝነት አርቃቸው እያሉ ዱዓ ያደርጋሉ። በዘመቻው ላይ ፊት አውራሪ የነበሩ ብዙ ጥፋት ለማድረሳቸው ሰበብ የሆኑ ዋና መሪዎቹን ስማቸውን እየጠሩ ይራገማሉ። ከሩኩዕ ሲመለሱ ሶላት ውስጥ ሆነው ማለት ነው። በዕደማ የቁሉ ሰሚ አላሁ ሊመን ሐሚዳ ይህን ካሉ በኋላ አላህ ላመሰገነው ሰሚ ነው ምስጋናውን ይሰማል የሚለውን ከሩኩዕ ቀና ብለው ይህን ካሉ በኋላ ቀጥታ ይህን ይሉ ነበር። የቁኑት ቦታ ማለት ነው። ረበና ወለከል ሐምድ فأنزل الله الله ورد بذهن جزي ليس لك من الأمر شيء بقدّي لي أنت من مستاني الله من امتزازي الله ما لك من راقماتون ينك أفا ما لك دعاتشو تكفين تقين يزيو على قين
ማያገኝበት ቦታ አለ ማለት ነው። እንደውም ነቀፋቸው ተው ያላቸው ነው። فانزل الله الله ورد ليس من ليس لك من الامر شيء وفي روايه بل الى زغبا يدعو على كتب على يترجموا ማለት ነው። صفوان بن اميه بصفوان بن اميه لا وصهيل بن عمرو والحارث بن هشام بالنزل لا نبر دعاء يدرجوا ينبروا الذين يترجموا فنزلت ليس لك من الامر شيء لانت بغداي لا وثاني لهم علىቸው الله يراسو حكم الله النزيه سوستم وانا قنطوچو يوم الفتح اسلام تقبلوال سوستم ود اسلام جبتوال ابن حجر رحمه الله ابن حجر الاثقلاني من البات مستر هي هنا الله سبحانه وتعالى يتكلكلاچو يلالو اسو هدايان اندازجاجلاچو راسو ياوق لذيهم ليون يشلال ينقفاچو النبي صلى الله عليه وسلم تاو يلالچوال هنا بملكتنيو صلى الله عليه وسلم اندبد በዚህ መልኩ ዱዓ የተደረገባቸው ሰዎች የሰሩት ጥፋት የተረጋገጠ ነው። ጦርነታቸው ከነብይና ከሰሐቦች ጋር ነው። ጦርነታቸው ተውሂድን ለማጥፋት ሽርክን ለማንገስ ነው። ይህም ከመሆኑ ጋር ግን አላህ Subhanahu Wa Ta'ala መልእክተኛው ሰለላሁ ዐለይሂ ወሰለም በዚህ መልኩ መራገማቸውን ተዋላቸው። ብዙ የሚያስተላልፍልን መልእክት አለ። የሆነን ሰው ጥፋት ላይ በእናየው ከባድ ጥፋት ላይ በተደጋጋሚ በእናየው የወደፊት ነገሩን አጨለመን ልናየው ይገባል። መጨረሻውን አናውቀማ ህይወት ላይ እስካለ ድረስ በህይወት እስካለ ድረስ አናውቀውም ፍጻሜው ምን እንደሚሆን። የሆነ ሰው ራስ አረችንም ጭምር ብዙ ዒባዳ ስላበዛን ወይም ጥሩ ነገር ላይንም ብለን ስላሰብንም እንዲሁ ለነተማመን ወይም በጣም ለነተልን ላይ ይገባል። መጨረሻው ሙሉ በሙሉ የተደመደመ ለናደርጋ ይገባል። የባሪያዎች ልቦና ልቦች በአላህ Subhanahu Wa Ta'ala በአርህማን ጣቶች መሃል ላይ ያሉት ነው ያሉት ነብይ ሰለላሁ ዐለይሂ ወሰለም يقلبها كيف يشاء እንደፈለገ ይገለባብታቸዋል። ስለዚህ ፍጻሜያችንን ስለማናውቀው hatta ከሃዲ እንኳን ቢሆን ስለመጨረሻ ህይወቱ አይደለም ማውራት ያለብን። ሙስሊሙም ሆነ ወንጀል ያበዛል የዚህ ሰመች መጨረሻ ያን ለናወራ እንችልም። ምን እናቃለ መጨረሻው ይሄ ትልቅ የሚሰጠን ትምህርት አለ። وفيه አሁንም በሰይ ማስረጃ እንደመጣው عن ابي هريره رضي الله عنه كابو هريره يذو الله ملكام سلاچون يوددلاچونا قال اندي بلوال قام رسول الله صلى الله عليه وسلم يا الله ملكتنيا تنسو قوموا حين انزل عليه بساچو لاي بتوردا غزي ويم حين انزل عليه بساچو لاي الله باوردا غزي وانذر عشيرتك الاقربين ቀርብ የሆኑ ዘመዶችህን አስጠንቅቅ የምትለው አንቀጽ በወረደች ጊዜ አቡ ሁረይራ መቼ ነው የሰለሙት? አዎ ከመዲናም ቆይተው ነው ከኸይበር በኋላ ነው የሰለሙት። ይሄ ክስተት ደግሞ አሁን ሳቸው የሚተረኩት ክስተት መካ ያለ ነው። ስለዚህ ከማን የተቀበሉት ማለት ነው? ከሰሃቦች ሊሆን ይችላል والله اعلم وانذر عشيرتك الاقربين ቀርብ የሆኑ ዘመዶችህን አስጠንቅቅ የምትለው አንቀጽ በወረደች ጊዜ فقال መልእክተኛው صلى الله عليه وسلم ተነሱ يا معشر قريش አዋጅ ተነስተው ለህዝብ ሲያሰሙ አስቡት። በየገበያው በየበዓላት ቦታ ህዝብ በሚሰባሰብባቸው ቦታዎች እየዞሩ እናንተ ሰዎች ወይ ራሳችሁን አትርፉ ላኢላሀ ኢላላህ በሉ እየዞሩ ሲጮሁ አስቡት። ዛሬ ይሄ ቢደረግ ዛሬ መንገድ ላይ ቆመን ወደ ተውሂድ ብንጣራ ካፊሩን ተውት ሙስሊሙ በምን መልኩ ነው የሚስለን? በየጎዳናው ላይ ቆመን ብንጣራ ካፊሩ ሊሆን ይችላል ብንጣራው ላኢላሀ ኢላላህ በሉ ሌላው ይቀር። መርየም እና ኢሳ እኛ ዘንድ ያላቸውን ቦታ ካፊሩ ያውቃል? አይው ከሰንታ እንደከኖረው በትክክለኛ ዘንድ ትልቅ ቦታ እንዳላቸው ቢያንስ ይሄን እንኳን ማታወቅ። ስለ ተውሂድ ህዝባችንን ብናስተምር በየጎዳናው ላይ የቆምን በየመንገዱ ላይ ብናደርገው ህዝባችን ቤተሰብ ሳይቀራበት ከእንዴ ነው የሚለን እጃችንን ይዞ ምን ይሆንከም? ምናልባትም ህዝብ መሃል ለማናገር ተሸማቆ የብቻ ቤት ይጠብቀን ይችላል። መልእክተኛው ሰለላሁ ዐለይሂ ወሰለም በዚህ መልኩ በየጎዳናው እየጮሁ ነው ያሉት። እናንተ የቁረይሽ ህዝቦች ሆይ አው ከሊመተን نحوها ويم دغو يهن يمثل نغغر يتتارو اشتروا انفسكم نفساتهم غزو اترفو لا اغني عنكم من الله شيئا كالله بكلن يمن مال فجيداچو اني كقريش موطاتي انانتن يمجرشا حيوتاچو لاي ميفطرو نغر اينورم التقماچو محمد كنيا نيوطاو بلاچو انداتزنالو زاري
አንዳንድ አረቦች ጋር ምናልባት አረቦች ጋር ቅርበት ያለው ሰው የነገር ሊያስተውል ይችላል። ሌላው ጋር አይ ዲኑ እኮ ከኛ ነው ምን እናንተ ተጠባበቃላችሁ ይላል አባቱ። እነሱ ዘንጋ ብለው ሌላው ሻድ ጠበቅ ብሎ ከመጣባቸው በዚህ መልኩ የሚመጣ ዱርዬ ሊኖር ይችላል። ሌላውም ጋር እንደዚያ ምናልባት አንዳንዱ ሰለምቴ ይሁንና ሰልሞ ዲኑን ጠበቅ ሲያደርግ ያንኛው ነባር ነኝ አይነት ስሜት ይዞም ይጎነታተል ሰው አለ አይደለ? ምን ነው አበዛችሁት ደግሞ እናንተ እኛ ጋር እኮ ኖረንበታል እኮ ይላል። አዲስ መምጣት አያስወነጅልም ማነው አያስወቀስም? ነባር መሆኑም ደግሞ አያስወድተው። በውርስ ከቤተሰቦቹ አገኘው ጥሩት። ስለዚህ ምን ሆነ? አሁን በሚያንጸባርቀው ነው የሚለካው። አሁን በያዘው ነገሩ ነው የሚለካው። ከቤተሰቦቹ ባወራሰው አይደለም። እንደውም ተጨማሪ የሚያስመሰግነው ነገር ይኖራል የመጣው አካል እውነትን ፈልጎ ስለመጣ ማለት ነው። እሺ ከአላህ በስተቀር ከአላህ በኩል እኔ የምፈይዳችሁ ነገር የለም። ራሳችሁን ግዙ፣ ራሳችሁን አትርፉ። ያ በኒ አብድ መናፍ የአብድ መናፍ ቤተሰቦች ሆይ የነሱ ጎሳዎችም ማለት ነው ለይተው ላኡግኒ አንኩም ሚነላሂ ሸይአ ጠበብ እያደረጉ ወደ ቅርብ እየመጡ ነው ያሉት ነብይ ሰለላሁ ዐለይሂ ወሰለም ሰፋ ካለው ጀምሮ ላኡግኒ አንኩም ሚነላሂ ሸይአ ከስተአላህ በኩል እኔ የምፈይዳችሁ ነገር የለኝም። ያ አባስ ኢብኑ አብዱል ሙጠሊብ ማን ነው አጎታቸው አጎቴ ሆይ ያሉ ማለት ላኡግኒ አንከ ሚነላሂ ሸይአ ከስተአላህ በኩል እኔ የምፈይድ ነገር የለኝም። የወንድሜ ልጅ ነው የወንድሜ ልጅ ነብይ ነው ብለህ እንዳትሸወድ። ያ ሶፊያቱ ዑመተ ረሱልላሂ ሰለላሁ ዐለይሂ ወሰለም አክስታቸው የመልእክተኛው አክስት ሶፊያ ሆይ ላኡግኒ አንኪ ሚነላሂ ሸይአ ከስተአላህ በኩል እኔ የመፈይድሽ ነገር የለም ራስሽን አትርፊ። ወያ ፋጢመቱ ቢንቲ ሙሐመድ ሰለላሁ ዐለይሂ ወሰለም አሁን ደግሞ ማን ልጃቸውን ያብራካቸውን ክፋይ የሙሐመድ ልጅ ፋጢማ ሆይ አሉ ሰሊኒ ሚን ማሊ ማሸእቲ ከገንዘብ የፈለግሽውን ጠይቅኝ አሉት። ማድረግ የሚችሉት ይሄ ነው። ዚያል ላኡግኒ አንኪ ሚነላሂ ሸይአ ከስተአላህ በኩል ያለውን ግን ምንም ነገርን ያልፈይድሽም አባቴ ነብይ ነው ብለሽ እንዳትሸወጅ። ዛሬ ስለ ካደሙ የሚሸወዱ ስንት ሰዎች አሉ? ቀብራቸው ላይ ስለተቆመ ብቻ የሚሸወዱ ስንት ሰዎች አሉ? አዋጅም ይባላል ይማር ሰው ያየሽ እንኳን በሐያትሽ የቆመ ቀብርሽ በሀገራችን ከተጻፉ መንዙማዎች አንዱ እንኳን በሐያትሽ የቆመ ቀብርሽ ቀብራቸው ስለቆመ ሰውየው ይማራል። እዚህ ግን ነብይ ሰለላሁ ዐለይሂ ወሰለም ያብራካቸውን ክፋይ ልጃቸውን እንኳን እኔ አልጠቅምሽም እያሏት ነው ያሉት። እኛና ኢስላም ምን ያህል ርቀት ውስጥ እንደገባ ከኢስላም ትክክለኛ ግንዛቤ ምን ያክል እንደራቅን አስቡት። ይሄ ህዝባችን በሳንቲሙ ገዝቶ የሚያዳምጣቸው በርካታ መንዙማዎች ውስጥ ምን አለ? እንዲህ አይነት ሽንገላዎች፣ ሽወዳዎች ማአት ናቸው ያሉት። ለምሳሌ ስሙን አልነግራችሁም፣ ምናልባት እንደ ጆሮአችሁ አልፎ አልፎ የምትሰሙትም ታውቁታላችሁ። ምንድነው የሚለው? ሰይድ ቡሽራ ገታ ቀምጣላው ገበር ከልካ የለበትም ሲዘልቅ እልፈኝ በር እስከ አርሽ ይዘልቃል ማንም ሳይከለክል። ጨዋታው ነበረ ቀዷ ቀደር ጋር ጀህል ይዳፈራል። በዚህ መልኩ ጨዋታው ነበረ ቀዷ ቀደር ጋር እንደፈለገ መቀየር፣ ወደፊት ያለው ወደኋላ ያለው ወደፊት መቀየር። ከሙስጠፋ ጋር የሚነጋገር መንጋ መልእክተኛው ሰለላሁ ዐለይሂ ወሰለም ማሂሩ ወገሻ ለዛሂር ለሲር ስንቱ በሽተኛ ዛቱን አይቶ ሻረ፣ እንዲሁ አካሉን አይቶ ሻረ። ሰውም ጅኑም ለሱ ታጠቀ ገበረ። ሊገብር ይችላል ጅኑ። ይሄ ብዙ የሚገርም ነገር ሰው እየገበረ እያየን ያለ ነው። ጅኑም እንደዚሁ ሊገብር ይችላል። ከራማ በበጠልሻ ነዳፊ ነበረ፣ ሙቶም በሐያቱም ጠቃሚ ገበር። ሙቶ ምንድን ነው የሚጠቅመው? መልእክተኛው ሰለላሁ ዐለይሂ ወሰለም ኢዛ ማተ ልኢንሳኑ እንቀጠዐ አመሉሁ ኢላ ሚን ሰላት፣ የሰው ልጅ ሲሞት ስራው ይቋረጣል ሶስት አይነት ሰዎች ሲቀሩ። ተመልከቱ ሶስቶቹ እነማን እንደሆኑ ደግሞ ሲጠቅሳቸው፣ አንደኛ ጥሩ ልጅ ጥሎ የሞተ፣ ሰደቀቱን ጃሪያ ቋሚ የሆነ ዘላቂ የሆነ ሰዎችን የሚያገለግል ሰደቃ ጥሎ ያለፈ፣ ወይም ደግሞ አው ዒልሙ ዩንተፈዑ ቢሂ ሰዎች እሱ ካለፈ በኋላ የሚጠቀሙበት እውቀትን ጥሎ ያለፈ። እነዚህ ሶስት አይነት ሰዎች ብቻ ናቸው ስራቸው ያልተቋረጠው። እነዚህ ሶስት አይነት ሰዎች ለሌላ ይደርሳሉ አይደለም እየተገለጸ ያለው እዚህ ላይ። የራሳቸው መልካም ስራ ምን አልሆነም ነው አልተቋረጠም ነው። የሰሩት ኸይር ስራ ጫፉ እስካለ ድረስ ሰዎችን ማገልገል እስከቀጠለ ድረስ አጅራቸው ቀጥሏል ማለት ነው እንጂ ለተጨነቀ ለተቸገረ አደጋ ላይ ለወደቀ ሰው ይደርሳሉ ባሉበት ሆነው ማለት አይደለም። እዚህ ግን በምን መልኩ እየተገለጸ ነው? ደግሞ ኢስላምን ያስተምራሉ ይወክላሉ
ተብለው በሚገለጹ ሰዎች በዚህ መልኩ መገለጹ በጣም አሳዛኝ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም أخوف ما أخاف عليكم الأئمة المضلين ከሚፈራ ሁሉ ምፈራላችሁ ከሚያስፈራ ነገር ሁሉ ምፈራ በጣም ምፈራው ጫፍ ላይ ያለው አጥማሚ የሆኑ መሪዎችን ነው ይላሉ። አጥማሚ የሆኑ መሪዎችን ነው። ይሄ በተጨባጭ በርካቶችን ገደል ይከታል። በርካቶችን ገደል ይከታል። እና መልእክተኛው ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ያስተማሩ ያሉት ትልቅ የሆነ መልእክት አለ። ራሳችንን ልናጠርፍ የሚገባን ከአላህ ጋር ባለን ቅርበት እንጂ በዝምድና በትስስር ወይም የሆኑ ሰዎችን በማገልገላችን ልባችን ከዛ በመንጠልጠሉ አይደለም። ዝምድናም ቢሆን ዘሩ ያስቀረውን ስራው ያስቀረውን ዘሩ ያስቀደመው ነው ያሉት ነብይ ሰለላሁ ዐለይሂ ወሰለም። ስራው ጎትቶ ያስቀረውን ምኑ ያስቀድመው? የሼክ ዘር መባሉ የነብይ ሰለላሁ ዐለይሂ ወሰለም ዘር መባሉ ወደፊት አያመጣው። ቆም ብለን ራሳችንን ልናጠርፍ ይገባል። ስንቶች የነብይ ሰለላሁ ዐለይሂ ወሰለም ዘር ሳይሆኑ ዘር ነን እያሉ የሚሞግቱ ሰዎች አሉ። በርካታ ሸሪክ ነን እያሉ ዘካ አንቀበልም ይላሉ። ይልቅ ለዱንያቸው ቢጠቀሙ ይሻላቸው ነበር። ችግረኛ ቆም ከሁሉም ውጭ በዛ ተከብረው መኖር የሚፈልጉ ምናልባት በሌላ በኩል እንዲመጣ ነው። በዘካ መንገድ ሳይሆን በሌላ በኩል አገልግሉን፣ እኛ የነብይ ዘር ነን። ከኛ ሐጃ የሚፈልግ ሰው ማስፈጸም የሚፈልግ ሰው እኛ ቅርብ ስለሆን ወደ ነብይ ሰለላሁ ዐለይሂ ወሰለም እናቀርባለን። ይሄ በርካታ ምንም ግንኙነት የሌላቸው ዓላቃ የሌላቸው ሰዎች በዚህ መልኩ የሚሞግቱ ሰዎች አሉ። እሰየው የነብይ ሰለላሁ ዐለይሂ ወሰለም ዘር ቢሆኑ እናከብራቸዋለን፣ የእሳቸው ዘር ስለሆኑ ብቻ ግልጽ ነው። ነገር ግን አላህ ዘንድ የሚጠቅማቸው የእሳቸው ዘር መሆናቸው አይደለም። አቡ ለሀብ የማን ዘር ነው? አጎት ነው አይደለ? አጎት ነው። በታሪክ ወደ ኋላ ስንመለስ የነብይ ልጅ ሆኖ የጠፋል አይደለ? ማን ለምሳሌ የኑህ ልጅ የነብይ ሚስት ሆኖ የጠፋሉ። እንዲህ አይነት ብዙ ምሳሌዎች አሉ። ስለዚህ ከምንም በላይ ከጌታችን ጋር ባለን ዓላቃ እንጂ ራሳችንን ልናተርፍ የሚገባው ለሰዎች ጋር ባለን ቅርርብ ራሳችንን ልንሸውድ አይገባም። فيه مسائل: الأولى تفسير الآيتين، الثانية قصة أحد، الثالثة قنوت سيد المرسلين وخلفه سادات الأولياء يؤمنون في الصلاة، الرابعة أن المدعو عليهم كفار، الخامسة أنهم فعلوا أشياء ما فعلها غالب الكفار، منها شجهم نبيهم وحرصهم على قتله، ومنها التمثيل بالقتلى مع أنهم بنو عمهم. السادسة أنزل الله عليه في ذلك ليس لك من الأمر شيء. السابعة قوله أو يتوب عليهم أو يعذبهم فتاب عليهم فآمنوا. الثامنة القنوت في النوازل. التاسعة تسمية المدعو عليهم في الصلاة بأسمائهم وأسماء آبائهم. العاشرة لعن المعين في القنوت. الحادية عشرة قصته صلى الله عليه وسلم لما أنزل عليه وأنذر عشيرتك الأقربين. الثانية عشرة جده صلى الله عليه وسلم في هذا الأمر بحيث فعل ما نسب بسببه إلى الجنون، وكذلك لو يفعله مسلم الآن. الثالثة عشرة قوله صلى الله عليه وسلم للأبعد والأقرب لا أغني عنك من الله شيئا حتى قال يا فاطمة بنت محمد لا أغني عنك من الله شيئا. فإذا صرح وهو سيد المرسلين بأنه لا يغني شيئا عن سيدة نساء العالمين، وآمن الإنسان أنه لا يقول إلا الحق، ثم نظر فيما وقع في قلوب خواص الناس اليوم تبين له التوحيد وغربة الدين. فيه مسائل بزير الأسوس من النسوة أنه أنا نتبوش. الأولى يا مجمّره تفسير الآيتين يولي توشان قصوش ما برارا تنتاني تمل كتنال سورة الأعراف متوزدنان متوزدنان هولت قصة أحد ويمدبوه لتنجاون ما بروش أمرون دي مسلنيا لجي هلا كاتتوتم كتابنا انكتما لدنو እናንተ ጋር አንዱን አንቀጽ ነው ብቻውን የጠቀሱት። መጀመሪያ ላይ አንዱ ብቻ ነው ሁለቱም ነው ኸይሩ አላሁ አለም
ቀጣዩ አንቀጽ ዞሮ ዞሮ ተፍሲሩን አብረን ታስተብ እናደርጋለን። ቂሰቱ ኡሁድ ሌላኛው የኡሁድ ታሪክ ነው። በኡሁድ ዘመቻ ምክንያት ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ያደረጉት ዱዓና አላህ ሱብሓነሁ ወተዓላ የሰጣቸው ተግሳጽ። ሶስተኛ ቁኑቱ ሰይዱል ሙርሰሊን የነቢያት አለቃ ራኢስ ቁንጮ የሆኑት መልእክተኛው ሰለላሁ ዐለይሂ ወሰለም የሰጣቸው ቁኑት ዱዓ ወخلፈሁ ከሳቸው ኋላ የነበሩት ሳዳቱል አውሊያ የወልዮች ምኖች ናቸው፣ ዋናዎች ናቸው፣ ቁንጮዎች ናቸው። ስለ አውሊያ ስናስብ በቃ ይሄ ህዝባችን ላይ የተዛባውን የወልይ ግንዛቤ መናድ አለብን። ወልይ ማለት ምንድነው? ህዝባችን ዘንድ የሩቅ የሚያውቅ አይደል እንዴ? ወልይ ማለት ግን ይሄ ነው እንዴ ትርጉሙ? الا ان اولياء الله لا خوف عليهم ولا هم يحزنون كذا እቺን ይደጋግሙልናል ማስፈራሪ ያከለ። ቀጥሎ ምንድነው ያለው? الذين امنوا وكانوا يتقون እነዚያ ያመኑትና የሚፈሩ የሆኑት ናቸው። የወልይነት መስፈርቱ ሁለት ነው። አንዱ ኢማን፣ ሁለተኛ ተቅዋ። ኢማንና ተቅዋ ሰዎች በኢማናቸውና በተቅዋቸው ልክ ደረጃቸው ይለያያል፣ የወልይነት ደረጃቸው ይለያያል። እነዚህን መስፈርቶች መነሻ አድርገን ስንመለከት ቁጥር አንድ የአላህ ወልይ ከነቢይ ውጭ ካሉት ማለት ነው። ከዚህ ኡማ ቁጥር አንድ ወልይ ማን ነው? አቡበክር ሲዲቅ ረዲየላሁ ዐንሁ። ከዛ ዑመር ብን ኸጣብ ረዲየላሁ ዐንሁ። ከዛ ቀጥሎት ዑስማን ብን አፋን፣ ዓሊ ብን አቢ ጣሊብ እያለ ይቀጥላል። ስለዚህ እንደ ትውልድ ቁንጮ ላይ ያለው የአላህ ትውልድ ማንኛው ነው? የአላህ ወልይ የሆነው ማን ነው? ሰሃቦች ናቸው። ከዛ ቀጥሎ የመጣው ወልዮችን አትንኩ ብለ ያስፈራሩና ሰሃቦችን አትንኩ። እውነት ነው፣ ወልዮችን አትንኩ። የአላህ ወልዮችን የሚነካ ጦርነቱ ከማን ጋር ነው? ከአላህ ጋር ነው። ዘመቻ የከፈተው አዋጅ የተከፈተበት ጦርነት ውስጥ ነው ያለው። ነገር ግን በቁጥር አንድ ወልዮቹ ከኋላ ነው ያሉት። ቀደም የነቢ ሰለላሁ ዐለይሂ ወሰለም ምርጥ ተብሎ የተመሰከረላቸው ሶስት ትውልዶች ሰሃቦች፣ ታቢዑችና አትባኡ ታቢዑ። እነዚህን ሶስት ትውልዶች እንመለከታለን። ከዛ ደግሞ የነሱም መንገድ የነሱን ፈለግ የተከተለ خير الناس قرني ثم الذين يلونهم ثم الذين يلونهم ከሰው ሁሉ በላጭ ማለት ነው ያለው በትውልድ ነው። ከዛ ቀጥሎ የሚመጣው እየቀለለ እየቀለለ ነው የሚመጣው ማለት ነው። ከዛ በኋላ ምን አይነት ሰዎች ይመጣሉ? ምስክርነት ሲጠሩ መሃላቸው የሚቀድማቸው ሳይጠየቁ የሚምሉ እንዲምሉ ሲጠየቁ ራሳቸው ምስክር አድርገው የሚቀርቡ ከውስጣቸው ውፍረት የነገሰባቸው ሰዎች ይመጣሉ። ለዱንያ ጣጣ ለዱንያ እጅ ስለሰጡ ማለት ነው። እንዲህ አይነት ሰዎች ይመጣሉ አሉ እያለ ጊዜው እየራቀ በመጣ ቁጥር ሸሩ እየጨመረ ይመጣል። ስለዚህ የአላህ ወልዮች ለአላህ ሱብሓነሁ ወተዓላ ህግ ያደሩ ናቸው፣ በሱ ያመኑ ናቸው፣ እሱን የሚፈሩ ናቸው። የአላህ ወልይ አላህን የሚፈራ አካል ግዴታ ያደረገበትን ሶላት እየጣለ አርሽ ላይ ነው የምሰግደው አይደለም። የአላህ ወልይ ግዴታ ያደረገበትን ጀማዓ ከመስጂድ ጎን ተቀምጦ መካ ነው የምሰግደው እያለ አይሸውድም። እንዴት ብሎ እንደዛ ይሆናል? የአላህ ወልይ የሆኑት ዑመር ብን ኸጣብ ረዲየላሁ ዐንሁ በጩቤ በተወጉበት በመርዛማ ጩቤ በተወጉበት ሰዓት በሰዎች ተደግፈው ነው ሶላት የሰገዱት። በዛ ሰዓት ላይ እንኳን ሶላት አልተው ራሳቸውን ሲያውቁ ሶላት ሰገዱ። ሰገዳቸው ወይ ብለው ጠየቁ ሰዎች። አዎ አሉ። ምክንያቱም ሶላት የተወሰው በኢስላም ውስጥ ምንም ድርሻ የለውም አሉ። በዛ ሰዓት ላይ እነዚህ ናቸው የአውሊያ ቁንጮች። ከዛም በኋላ ዛሬም ድረስ ወደፊትም አላህ ወልዮች አሉት። አላህ ወልዮች አሉት። ከራማ ይኖራቸዋል። ከራማ ያለው የሌለው ይኖራል። ግን ትልቁ ከራማ ምንድነው? ሱና ላይ መጽናት ነው። ابن تيمية رحمه الله ከከራማ ሁሉ በላጩ በሱና ላይ መጽናት ነው ይላሉ። ከቢድዓ መራቅ ነው ይላሉ። ስለዚህ ስለ ወልይ ሲወራ በመጀመሪያ የተበላሸውን የወልይ ግንዛቤ መናድ አለበት። ትክክለኛው ነገር መኖር አለበት። ስንቱ ገበሬ የአላህ ወልይ ነው። ሶላቱን እስከሰገደ የአላህ ንግድ እስከጠበቀ የአላህ ወልይ ነው። ሾፌሩ የአላህ ወልይ ነው። ሐቁን ጠብቆ እስከተጓዘ ድረስ ነጋዴው መርካቶ ላይ ውር ውር የሚለው ሐቁን ጠብቆ እስከተጓዘ የአላህ ወልይ ነው። ፖሊሱ የአላህ ወልይ ነው። ስለዚህ እኛ ቦታ ማንሰጠው ስንት አላህ ወልይ ያለ እዚህ ጋር በሰው አይን ቢመዘን ይሄ ነው ተብሎ ቁም ነገር የማይሰጠው ሽምግልና መጥቶ ቢያንኳኳ ከፊቱ ላይ በር የሚዘጋበት ስንት አላህ ወልይ ያለ ሰዎች ቦታ የማይሰጡት። ስለዚህ የአላህ ወልይ ማለት ከኋላ ሰዎች ያጀቡት ከፊት ሰዎች የሚመሩለት ነጭ ፈረስ ላይ የተቀመጠ ጋርዶ የተቀመጠ ቀብሩ ላይ በር የተገነባ እነዚህም በሙሉ መጣል አለበት። መለኪያ ሊደረጉ አይገባም።
ሰዎች ሊከበሩ ይችላሉ ያን መቃወም አይደለም ግን እንደ መልአክ ያርገ ማስተታት የለብንም ይሄን እንጂ ቀብራቸው ላይ ዶሬ ሊገነባ ይችላል ኢማሙ ሻፊዒ ቀብር ላይ ዶሬ ተገንብቷል ተልቂ አላህ ወልጅ ናቸው ስለዚህ ጥፋት ስለተሰራቸው ልንወቅስ አንችልም የሰሩት ሌሎች ሰዎች ናቸው خير ወደዚህ እንመለስ እና የመልእክተኛ አይነታ ዋና ራእይ የሆኑት ነብይ ሰለላሁ ዐለይሂ ወሰለም ቆኑት ያደረጉ ነው اللهم لعن فلانا وفلانا ይያሉ ዱዓ ያደረጉ ነው ከዛ ደግሞ ከተውልድ ሁሉ ከአውሊያ ሁሉ ቁንጮ የሆኑት ደግሞ ከኋላ ተሰልፈው اللهم امين ይያሉ ነው ያሉት ይሁሉ ከመሆኑ ጋር ግን ዱዓ የሚደረግባቸው ሰዎች ደግሞ ያ አገር አመጽኞች ናቸው የጥፋት ቁንጮዎች ናቸው ነብይን ለመግደል የወጡ ናቸው ይሁሉ ከመሆኑ ጋር ዱዓው ተቀባይነት አግኝቷል አላገኘም ዛሬ የሚያስፈራሩ ሰዎች አሉ ተው ይሄ እንደዚህ አትበሉ እንዲብላችሁ አትመኑ ስትላቸው አንተ ወልያ ትዳፈር ባጭር ትቀራለህ ይላሉ ትቀነጠሳለህ እንደዚህ ያደርጓል የአላህ ሀቅ ከበር ስለተባለ ማለት ነው ኢብኑ ተይሚያ ረሂመሁላህ ደማስቆ ውስጥ ከአንድ መስጂድ ውስጥ የሚመለክ የተጎረደ ምንድን ነበር አንድ ነገር ይሄ መሰሶ ነገር ነበር ድንጋይ ነገር ሶሪያ ውስጥ አሁን ብዙ የድሮ ቅሬቶች አሉ የቆሙ ሐውልት የድሮ ቅርሶች እያሉ ይጠብቋቸዋል አሁን የነ መስጂዱ ጋር ተያይዞ ይተቀመጣሉ ሰዎች ይሄዱ ዛያርዳሉ ሰለት ይሳላሉ ዱዓ ያደርጋሉ ዝናብ ሲጠፋ እስቲስቃ ያደርጋሉ ዛቆመው ሰዎችን አስተማሩ ዘከሩ ነገሩ እንዴት ሰዎች ከድንጋይ እንዲህ አይነት ነገር ተከጅላላችሁ ሲሏቸው ሐዲስ መጣው ነገሯቸው ነብይ ሰለላሁ ዐለይሂ ወሰለም የሰው ልጅ በድንጋይ ላይ ዞንም ቢያሳምር ኖሮ ይጠቅመው ነበር ብለዋል አላህ በድንጋይ ይጠቅመው ነበር ብለዋል ሐዲስ ተብሎም ይወራል ይሄ ጣዖት አምላኪዎች ሴራ መሆን አለበት አሉ ነብይ ሰለላሁ ዐለይሂ ወሰለም እንዲህ አይነት ሐዲስ አልተናገሩ እንደውም ስለ ድንጋይ የተናገሩት ሽንት ደርሳችሁ ስትጨርሱ በሶስት ድንጋይ ተጸዳዱ ነው ያሉት ድንጋይ አክብሯል አሉ ለማ ተጸዳዱበት ነው ያሉና አላህ ሱብሓነሁ ወተዓላ ጀሃነምን ሲጠቅስ ማገዶቿ ሰዎችና ድንጋዮች ናቸው ነው ያለና እንዴት ነው ድንጋይ የምናከብረው እንዴት ነው ወደ ድንጋይ የምናጎነብሰው እንደገና ነገሩ ዘከሩ ሰዎች አልተመለሱም ለማፍረስ ተነሱ ያከባቢው ቁዳት ዳኞች ታላላቆች ሳይቀሩ ተነሱባቸው ህዝቡ ተነሳ ማአት ህዝብ አራገበ ከዚህ በኋላ ጠብታ ዝናብ አናገኝም አሉ ደንግጠው ለማፍረስ ይነሱ ሌላው እንትም ይያለቀለት ከዚህ በኋላ አሉ ድንጋይ ነቃዮችን አዘጋጅተው ከወንድማቸው ሸረፈዲን የሚባል ወንድማቸው ይዘው ቀጥታ ወደዛው አመሩ ድንጋይ የሚነግሩትም ተዋላቸው አያ በሉት ይሄን ጣውት አሏቸው ፈሩ አደጋ እንዳይደርስ ህዝቡ ተበተን የሆነ ነገር ይወርዳል ብሎ ተገቡ በተውሂድ የታነጸ ትውልድ መጨረሻው የት እንደገባ ተመልከቱት ከዛስ ምንድነው ያደረጉት ራሳቸው ጀመሩት በዛ በድንጋይ ከንትሮቹ ተቀበለው ከድንጋይ ፈላጮቹ ተቀበለው ራሳቸው ጀመሩት አሁንስ አሏቸው ከጎንና ከጎን ደጋፊ ተደርጎለት አለ እሱን ነቅለው ጣሉት መጋረጃውን አንስተው ወረወሩት መስጂዱ ተጠቀምጡ አንስተው ወረወሩት ከዛ በኋላ ይሄው ሚጎዳ ከሆነ የመጀመሪያ ምን ጎዳውኛልን መታችሁ ልብታግዙ ነው የሚሻላችሁ አሏቸው አፈራርሰው ጣሉት ከአንድ መስጂድ ውስጥ ከውስጥ አለ ኢማሙ ምህራም መሃል ላይ ተደርጎ ድንጋይ እየተመለከ አስቡት ያ ሁሉ የተሰለፈ ሰው ምንድነው እየተገረ ለምንድነው እየተገረ ያለው ስጁድ ያረገ ያለው ለድንጋይ ነው መስጂድ ውስጥ ከቂብላ በኩል በውጭ በኩል ደግሞ ውሃ መሃል ድንጋይ አለ ልክ እንደ ጸበል ይጠቀሙታል ልጆች በረጅም ጊዜ ሲታሙባቸው አምጥተው እየነከሩ ያወጣሉ አፈራርሰው ጣሉት ያን ሁሉ ሰዎች ዝም ከተባሉ ወዴት እንደሚደርሱ አስቡት ግብጽ ላይ ያሉ እንደዚሁ የሆነ መቃብር የዑበይድዮች መቃብር በኑ ዑበይድ አልቀዳህ ማለት ሞሊድን የጀመሩ ሰዎች ናቸው ሸዓዎች ናቸው ዑለማዎች በአንድ ድምጽ አክፍሯቸዋል በኑ ዑበይድ አልቀዳህ ስንት ሞሊድ ነበር የጀመሩት የነብይ ሰለላሁ ዐለይሂ ወሰለም ሞሊድ የዓሊ ሞሊድ የፋጢማ ሞሊድ የሐሰን ሞሊድ የሁሴን ሞሊድ አምስት ሞሊድ ነበር የጀመሩት እያለ መጨረሻ ማንኛው ቀረ አንድ ሞሊድ ቀረ እስካሁን አለ ሁሉም ተቀበሉት በኑ ዑበይድ አልቀዳህ በርካታ ዑለማዎችን የጨፈጨፉ ናቸው ብዙ ዑለማዎችን የጨረሱ ናቸው እንደውም አንድ ዓሊም እነሱን በመውገዛቸው ምክንያት ለግድያ ሲቀርቡ አንተኛ ላይ እንዲብልሃል አላቸው አምጥቶ ሊገላቸው አንድ አስር ቀስት ያለው ሰው በአንዱ አይሁድና ነሳራን ይምታበት በዘጠኙ በኑ ዑበይድ አልቀዳህን ይግደልበት ብለህ ተናግረሃል አላቸው እኔ እንደዛ አይደለም ያልኩት አሉት እንዴት ነው ያልከው ተመለሰ መስሏቸዋል የተመለሱ መስሎታል እና እንዴት ነው ያልከው
አስር ቀስት ያለው ሰው በአንዱ በዘጠኙ በኑ ዑበይድ አልቀዳህ ይምታበት፣ አሁንም በቀረው መልሶ በኑ ዑበይድ አልቀዳህ ይምታበት ነው ያልኩት አሉት። ከፊቱ ማለት ነው የሆነ አይሁድ አቅርቦ በህይወት እያሉ ቆዳቸው እንዲገፈፉ አደረጋቸው። ቆዳቸው ተገፎ በላያቸው ላይ የሆነ ነገር ተነስንሶ እንዲሰቃዩ ተደርጎ ተሰቀሉ። መጨረሻ እየገፈፍኳቸው ቁርአን ይቀሩ ነበር አለሳቸው። አይሁዱ ተሽሎ እሱ አዝኖላቸው ስቃያቸው ለማሳጠር ብዬ ደረቱን ወግቼ ገደልኩት አለ። አዝኖ ማለት ነው ቆዳቸውን እየገፈፈ እያወረደ ወደታቸው። እነዚህ በኑ ዑበይድ አልቀዳህ ከሞቱ በኋላ እነሱ የሚቀበሩበት ንጉሳዊ ቤተሰብ የሚቀበርበት መቃብር አለ። ኢብኑ ተይሚያ ረሂመሁላህ ወደዛ እንሂድ አሉኝ አሉ። እሺ እንሂድ መቃብሩ ጋር ሄዱ። ሲሄዱ ምን ያደርጋሉ? ፈረሶችን የታመሙ ፈረሶችን እያመጡ እዚያ ያቆሟቸዋል። ለምንድን ነው የምታመጧቸው? አይ እንደዚህ ሲደረግላቸው ይድናሉ። እዚህ ሲመጡ በኑ ዑበይድ አልቀዳህ ማለት እንዲህ ናቸው እንዲህ ናቸው እንዲህ ናቸው፣ ዑለማዎች እንደዚህ ያደረጉ ናቸው፣ ኢስላምን ሸሪዓን ለመላል የሰሩ ሰዎች ናቸው ብለው ታሪካቸውን ዘረዘሩ። እንዴ እነዚህ ሰዎች እኮ ከራማ ያላቸው ናቸው። ምንድነው ከራማ? ይሄው ፈረሶቻችን እንደዚህ ታመው ቆጥረው ሲመጡ ይድናሉ አሏቸው። እዚህ ቦታ ላይ እሱ ልክ ናቸው አሏቸው። ኢብኑ ተይሚያ ረሂመሁላህ ያነሳቸው ልክ ነው። እኛም ሀገር አሏቸው ከሻም ነው የመጡት። እኛም ሀገር ሻም ውስጥ ሰዎች ፈረሶች ሲታመሙባቸው የአይሁድና የነሳራ ቀብር ጋር ነው የሚወስዱት አሉ። ለምን እንደው ገብቷቸዋል ሚስጥሩ? መልእክተኛው ሰለላሁ ዐለይሂ ወሰለም አንድ ሰው ቀብር ውስጥ ሲቀጣ ስቃዩን ከሰውና ከጅን ውጪ ሁሉም ፍጡር ይሰማዋል ነው ያሉት። ሁሉም ፍጡር ይሰማዋል። የሰው ልጅ ቢሰማ ኖሮ ምን ይሆን ነበር የተባለው? በድንጋጤ ይጠፉ ነበር፣ ያልቁ ነበር። እነዚህ እንስሳቶች እዚህ ስታቆማቸው እነዚህ በኑ ዑበይድ አልቀዳህ ሲሰቃዩ ሲቀጡ ይሰማሉ። በጭንቀት ሰውነታቸው ይወጣጠራል፣ ይንቀጠቀጣሉ፣ ይነሳሉ። ከውስጣቸው ግለት የመጣ ሰውነታቸው በሂደት ይደርቃል። ምንም ምስጢር የለውም ይሄ ነው አሏቸው። የጀሃነም ሰዎች መሆናቸው እንደውም እኔ የምለውን የሚደግፍ ነው የነሰው የነዚህ ነገር ስራ አሏቸው። እስኪ ኢማሙ ሻፊዒ ቀብር ጋር ለምን አልወሰዳቸዋቸው? ማይሾሩም እዛ ብትወስዷቸው አሉ። ሌሎች ጋር ብትወስዷቸው ትልልቅ ሰዎች ቀብር ጋር ብትወስዱት አይሾሩም አሉ ኢማም ኢብኑ ተይሚያ ረሂመሁላህ። ጥሩ የፈለኩት እኔ አሁን ከዚህ ሙሉ ታሪኩን አይደለም። ሰዎች ተውሂድን በየጊዜው ካላደስን በየጊዜው ካላስታወስን ባልጠበቅነው መልኩ ወደ ጣዖት አምልኮ የሚመለስ ብዙ ህዝብ ይኖራል። ዛሬ ደግሞ ህዝባችን ያለበት ይታወቃል። በሂደት አቅማችን የምንችለውን ሁሉ መታገል አለብን ለመመለስ ማለት ነው። እና ነቢ ሰለላሁ ዐለይሂ ወሰለም ዱዓ እያደረጉ ከኋላቸው እነዚህ ወልጆች አሚን እያሉ ዩአሚኑነ ፊሶላህ፣ በዚህ መልኩ ዱዓ እየተደረገ ነው። አራተኛ አነል መድዑዋ፣ ዱዓ የሚደረግበት አካል አነል መድዑዋ ዐለይሂም፣ የሚረገሙት አካላት ኩፋሩን ከሃዲዎች ናቸው። ክህደታቸው ደግሞ የደረሰ ነው። ተውሂድን ለማጥፋት ነቢይን ሰለላሁ ዐለይሂ ወሰለም ለመግደል እየሰሩ ያሉ ሰዎች ናቸው። አልኻሚሳ አምስተኛ አነሁም ፈዐሉ አሽያአ በርካታ ነገሮችን ፈጽመዋል። ማ ፈዐለሃ ጋሊቡል ኩፋር አብዛኛው ከሃዲ ያልፈጸመውን ነው የፈጸሙት። እነዚህ ከሃዲዎች እነ ሐምዛን ገድለዋል። እነ ሙስዓብ ብን ዑመር የሞቱት የት ነው? እዚያው ነው። በርካታ ሰሃቦች ያለቁበት ነው። ሚንሃ ከነዚህ ጥፋቶቻቸው ውስጥ አንዱ ደግሞ ምንድን ነው? ሸጅሁም ነቢይሁም ነቢያቸውን ማቁሰላቸው ነው፣ መፈንከታቸው ነው። ወሕርሱሁም ዐላ ቀትሊሂ እሳቸውን ለመግደል መጓጓታቸው። ወሚንሃ ከነዚህ ጥፋቶቻቸው ውስጥ አተምሲሉ ቢልቀትል በሙታኖች ላይ የመቆራረጥ ስራ መስራታቸው፣ አፍንጫ እየቆረጡ ሰውነታቸውን እየቀዳደዱ አይናቸውን እያወጡ ገለው። እንኳ አረቦች በባህላቸው እንኳ ነውር ነበር ይሄ ነገር። ይህን እንኳ የፈጸሙ ሰዎች ናቸው። መዓ አነሁም በኑ ዐሚህም የአጎቶቻቸው ልጆች ከመሆናቸው ጋር አንድ ዘር ከመሆናቸው ጋር ይህን ሁሉ ጭካኔ የፈጸሙ ሰዎች ናቸው። ይህ ሁሉም ሆኖ እነሱን ሲራገሙ አላህ ምን አላቸው? ለይሰ ለከ ሚነል አምር ሸይኡ አንተ በዚህ ላይ ምንም አያገባህም አላቸው። አሳዲሳ ስድስተኛ አንዘለ አላሁ ዐለይሂ ፊ ዛሊክ ለይሰ ለከ ሚነል አምር ሸይኡ። አሳቢዐ ሰባተኛ ቀውሉሁ አው የቱበ ዐለይሂም አው ዩዐዚበሁም ቢፈልግ ተውበታቸውን ይቀበላቸዋል ይመለሳሉ። አው ዩዐዚበሁም ቢፈልግ ደግሞ ይቀጣቸዋል በጥፋታቸው። ፈኢነሁም ዛሊሙን ዞሮ ዞሮ እነሱ በዳዮች ናቸው፣ ነገር ግን አንተን አይመለከትህም አላቸው። የአላህ ስብሓነሁ ወተዓላ ተአምር ሆኖ ደግሞ ሰዎቹ ምን ሆኑ? ፈታበ ዐለይሂም ይቅር አላቸው፣ ተውበታቸውን ተቀበላቸው። ፈአመኑ አመኑ ወደ ኢስላም ገቡ። አሳሚና ስምንተኛ አልቁኑጡ ፊነዋዚል አልቁኑት ቁኑት ማድረግ ፊነዋዚል ነዋዚል ማለት ከባባድ የሆኑ አደጋዎች ሲከሰቱ
ቆኑት ማድረግ እንደሚቻል ከዚህ እንማራለን። አታሲዓ አሜሪካ ላይ አሚሩ ያሚሩ ፍቃድ ያስፈልጋል ይላሉ ዑለማዎች እንጂ ማንም እየተነሳ እዛ የሆነ ነገር እዛ የሆነ ነገር የሆነ خلاف በተነሳ ቁጥር አንዱ በሌላው ላይ እንደዚህ ሊያርግ ይችላል። ስለዚህ ጉዳዩን የሚቀድረው ኢማም ይሆነ ወይም መሪ ይሆነ አካል በሚኖረው ውሳኔ ሊሆን ይገባል ይላሉ والله اعلم። التاسعه ዘጠነኛ تسميه المدعو عليهم في الصلاه بالصلاه وسط የሚረገሙትን አካላት መሰየም መጥራት በአስማኢህም በስሞቻቸው واسماء ابائهم ከናባታቸው ስም ጭምር እየጠሩ መራገም። እዚ ላይ ነብይ ሰለላሁ ዐለይሂ ወሰለም እንደዚያ አድርገዋል። ምናልባት አላውቅ ምን ያክል እሳቸው የሚያነሱት የትኛውን ሐሳብ እንደፈለጉ መራገማቸው ከሆነ አላህ ሱብሓነሁ ወተዓላ በዚህ መልኩ ተግሳጽ እየሰጠ ያለው والله اعلم። العاشره አስረኛ لعنه المعين في القنوت ቆኑት ውስጥ በተናጠል መራገም እከሌ ብሎ ነጥሎ መራገም እዚህ ክስተት ውስጥ ታይቷል። አልሐዲየቱ ዐሸራ አስራ አንደኛ ቂሷቱሁ ሰለላሁ ዐለይሂ ወሰለም የመልእክተኛው ቂሷ ገጠመኝ ታሪክ لما انزل عليه بثاته ላይ በተወረደ ጊዜ وانذر عشيرتك الاقربين ቅርብ የሆኑ ዘመዶችህን አስጠንቅቅ በተባሉ ጊዜ የነበረውን ታሪክ አይተናል ባጭር። አስራ ሁለተኛ ጅድሁ ሰለላሁ ዐለይሂ ወሰለም في هذا الامر በዚህ ጉዳይ ላይ የነብዩ ሰለላሁ ዐለይሂ ወሰለም ትጋታቸው አምረረው መነሳታቸው بحيث فعل ما نصب بسببه الى الجنون በእብደት እስከሚወነጀሉ ያደረሳቸውን ስራ እስከሚሰሩ ማለት ነው ነበር ትጋታቸው ጥረታቸው ትጋታቸው አብዷል ተብለው እስከሚጠረጠሩ ወይም እስከሚወነጀሉ እስከሚወረፉ የደረሱበትን ጥረት ነው የጣሩት። እንደውም አንድ ሰሐቢ ከመስለሙ በፊት የነበረውን ሲናገር ኹጥበቱል ሐጃ በተደጋጋሚ ዳዕዋ የሚከፈትበት ዱዓ ስለሷ ሲናገር ምን ይላል? ሙሐመድ አብዷል እንደዚህ ሆኗል እንደዚህ ሆኗል ሲሉ እነዚያ ለማሳጣት ሰዎች እንዳይቀርባቸው ለማድረግ ብለው ነው የሚያራግቡት። እሱ የምር ተሰምቶታል ሊያከማቸው ፈልጓል ሩቃ ሊያደርግላቸው ፈልጓል መጥቶ ያ ሙሐመድ አላቸው ሰለላሁ ዐለይሂ ወሰለም እኔ ከዚህች ቀይ ንፋስ ሩቃ አደርጋለሁ ሰዎች ደግሞ አላህ በፈቃዱ በእኔ ሰበብነት ያሽራቸዋል አለ ከጅን ማለት ነው አላህ ብሎ ነው የተናገረው ልብ በሉ ዚህም ላይ እና ሩቃ ባደርግልህ አላቸው አላህ እንዲያሽራቸው ታማዋል ብሎ ነው እንደ ሌሎቹ ማናፈስ ሳይሆን ይሄኛው ግን በምን መልኩ ነው የመጣው ተቆርቆሮ ነው የመጣው እሱ ከዛስ ምን አሉት ተናግሮ ሲጨርስ እስኪ እኔን ደግሞ ስማጨርታ አላው እስኪ ደግሞ እኔን ስማኝ አሉት እሺ ኢነል ሐምደ ሊላህ ነህመዱሁ ወነስተዒኑሁ ወነስተግፊሩሁ ወነዑዙ ቢላህ እስከ መጨረሻው ቀጥሎ ያለውን መልእክት አልሰማም መግቢያ ነው አረልሳቸው የሚናገሩት ኹጥባ የሆነ መልእክት መናገር ሲፈልጉ ጌታቸውን ያመሰግናሉ በመቀጠል ይላሉ አማ ባዕድ ብለው ወደ ቁም ነገር ይገባሉ ገና ህኛው መግቢያ ሲናገሩ እቺን ንግግርን እንደገና ደገመልኝ አላቸው እስኪ ድገማት አላቸው አሁንም ደገሙለት እጅህን ዘርጋልኝ አላቸው ሙባያ እገባለሁ ይሄ የእብድ ንግግር አይደለም የገጣሚ የጠንቋይ ንግግር አይደለም እጅህን ዘርጋለ ቃል ኪዳን እዛው ገባ እዛው ሰለመ ቀድሞም ተቆርቆሮ ነው የመጣው እሱ የነዛን ሹባ ይዞ አይደለም የመጣው ታማዋለው ነው እሱ ያመነው እሺ ወደዚህ ስመጣ ዋናው የፈለኩት ነገር ምንድነው መልእክተኛው ሰለላሁ ዐለይሂ ወሰለም በዚህ መልኩ በእብደት እስከሚወነጀሉ እስከሚወራባቸው የደረሰ ትግል አድርገዋል ጥረት አድርገዋል وكذلك لك እንደዚህ ባሉ شيخ رحمه الله لو يفعله مسلم مسلم بيسرو الان باሁን ሰዓት مسلم بيسرو በምን ይጠረጠራል ይወነጀላል አብዶ አለ የሚባለው እንደውም በየመንገዱ ራሱ በዝክር ያረከበት ይራሱ አይሱ ቆነካ ሳይደርገው አይቀርም ነው የሚባል ይወራል አሁን ጭራሽ መንገድ ላይ ወጥተህ ዳዕዋ ብታደርግ ደግሞ ምን እንደሚከሰተው አስተላልተቱ 10 13ኛ قوله للابعد والاقرب ሩቅ ቅርብ ለሆነው ቅርብ ለሆነው መልእክተኛው ሰለላሁ ዐለይሂ ወሰለም ምን ብለው ተናገሩ لا اغني عنك من الله شيئا እኔ ከስተ አላህ በኩል ምንም አልፈይድህም ራስህን አጥረፍ ራስህን አድን ከላይ ጀመሩ ከአጠቃላይ ቁረሽ እስከ የት ወረዱ እስከ ልጃቸው እስከ ፋጢማ ወረዱ رضي الله عنها እኔ በስተ አላህ በኩል የምጠቅማቸው ነገር የለም ራሳቸውን አትረፉ እያሉ ተናገሩ። ስለዚህ እሳቸው ለዘመዶቻቸው ካልጠቀሙ ለኛስ ይበልጥ አይርቅም ነገሩ? እሳቸው ለቅርብ ዘመዶቻቸው ለልጃቸው ካልጠቀሙ ዛሬስ ያሉ መሻይኾች ለህዝብ ሊተርፉ ይችላሉ? ያለው ርቀት ያለው ንጽጽር ተመልከቱት። حتى قالت كملوا يا فاطمة بنت محمد يا فاطمة بنت محمد لا أغني عنك من الله شيئا كست الله بكل من ما الفيدشم راسشنا ترفي بلو للجاجه انكم ما استنقق اسكم يستلالفو درسو فاذا صرح صلى الله عليه وسلم بجلد كتناغرو بجلد كاسكمتو
وهو سيد المرسلين ساتشو يملكتن كل ألقى أين توانا ناتشو بأنه لا يغني شيئا عن سيدة نساء العالمين كألمات سيتوش هلو كنتو كونتشو كالجاتشو مفيد مدكم كالتشالو. وآمن الإنسان أنه صلى الله عليه وسلم لا يقول إلا الحق يسول جدقمو ملتن يو حق أن جاي ناقرم بلو كامنا الساتشو أونت أن جاي ناقرم بذي ملكو تناقروال سلازين يقراجع أونت نبلو كامنا. ثم نظر كزم كتملكة فيما وقع في قلوب خواص الناس كزم كسوت تراويك ليو مبالوت هزو أستماري مبالوت تنلقوش مبالوت يودك أبتن كتملكة. الآن بعون ساعات تبين له التوحيد يتوحيد فتان الناس أو نتاوي قلت اللتال وغربة الدين وغربة الدين عندهم يدين بايتوارن التي مقلت اللتال دينون ديتن قدان دوهل عندي تبايتوارن دوهل. ملك تنقل صلى الله عليه وسلم بدأ الإسلام غريبا فسيعود غريبا إسلام انقدا بايتوار هنو نيمت أو بايتوار هنو نبي صلى الله عليه وسلم كأن دبتشاتون هنو تنسو خلت صوصي يالا قتلا كاوستاتو عندن يغنطلو اندايوسرباچو لو اندماچو لهتاچو كميقرقروت بتچماري من ياسجنقاچوال يراساچو قطر مقلل ياساسباچوال تگدناچو ايهن ياكل تنش نبرو ايهن ياكل انغيدا نبرو توحيدو نبر يميغرمو شيركوال نبر اجعل الالهه الها واحده ان هذا لشيء عجاب ايه املاكوچن اند املاك يادرغالنا ايه يميغرم نغر نو يالو توحيدو سيدنقاچو نبر توحيدو سيغرماچو نبر ሽርኩ ግን አይገርማቸው ጧት ማታ የሚሰሩት ስለሆነ ማለት ነው። ይሄን ያክል ባይተዋር የሆነበት ዘመን ነበር ሐቁ። አሁንም ወደፊት ኢስላም ባይተዋር የሚሆንበት እንግዳ የሚሆንበት ጊዜ ይመጣል ብለዋል ነብይ ሰለላሁ ዐለይሂ ወሰለም። ይሄው ሰዎች ስለአላህ ክብር ቢነገራቸው የሚበረከጉበት ስለመሻይኹስ ቂሳ ቢነገራቸው ግን የሚንበሻበሹበት ሁኔታ ላይ ነው ያለነው። ታሪካቸው ቢወራ ኢስላም ነው የሚጠቀመው የመሻይኹስ ታሪካቸው ቢወራ ህዝብ ነው የሚጠቀመው ነገር ግን ተዛብቶ ሲቀርብ ነው ችግሩ እንጂ የሸሪዓው ተሸካሚዎች የሸሪዓው አስተማሪዎች ክብር የዲን ክብር ነው። የነሱ መከበር የዲን መከበር ነው። የነሱ መዋረድ የዲን መዋረድ ነው። እነሱ መዳፈር ያዙት እንዲን መዳፈር ነው የሚሆነው። ሰዎች እንዳያከብሯቸው እንዳይሰማቸው ነው የሚያደርገው። ነገር ግን የአላህን ሱብሃነሁ ወተዓላ حق በሚዳፈር መልኩ ሲሆንስ ይሄ ነው ችግሩ። የሱን حق በሚጋፋ መልኩ ሲሆንስ በጣም ተቅጣጭ ሆኖ ቅሳዎች ናቸው በእስላም ስም እየተወሩ ያሉት። ከሌ የሚባሉት ወልይ ኩን የሚለውን ቃል የተውኩት ከአላህ Subhanahu Wa Ta'ala አደብ ለማያዝ ያክል ነው ብሎ የሚናገሩ ኪታብ ላይ እየተፈረ ነው ለአደብ ስለ ነው የተውኩት እንጂ ምን ማረግ ይችላልው ኩን ለዋለው ከየኩን ይሆናል እስከዚህ ይደረሰዋል። ኪታብ ላይ جامعو كرامات الاولياء من الكتاب በጣም አስደንጋጭ ካፊር ቢያው እኛን የሚያሸማቀቅም ብዙ ጉድ ነው ያለው ብልግና ሳይቀር። ይሄ በእስላም ስም ነው የሚወራው። ይሄ ከራማ ተብሎ ነው የሚወራው ደግሞ ትልቅ ነገር ተብሎ ስንት ጉድ ነው ያለው። እሺ ስለዚህ ዛሬ ተራው ህዝብ ቀርቶ ትልልቆቹ የሚባሉት የወደቁበትን አደጋ ስናይ የኢስላም ባይተዋርነት የዲን እንግዳነት ጎልቶ ይታያል ይላሉ። አላህ Subhanahu Wa Ta'ala ህዝባችንን ካለበት ጥፋት ይጠብቀው ያውጣው። የምንችለውን ሁሉ ደግሞ እንጣር። የሐቂቃ አብዛኛው ህዝባችን ሐቅ ፈላጊ ነው ተሸውዶ እንጂ ማስረጃ ያጠረው ማስረጃ በቅጡ ስላልደረሰው እንጂ በትንሽ ጥረት የሚኖረው ለውጥ እናያለን። ትንሽ የተጣረጨው ብዙ መነቃቃት እናያለን። ምናልባት ከአምስት ከአስር ከሀያ ዓመት በፊት የነበረውንና ከተወሰነ ጊዜ በኋላ ብዙ ለውጥ እናያለን። ስንት ነብያት እኮ ተከታይ ስንት አመት እድሜ ልክ ተጣርተው ሰው ያላገኙ ሰዎች አሉ አይደል እንዴ? ተከታይ ያላገኙ እኛ ጋር አንዱ አንድ ሁለት አመት ወይ ማንድ አመት ይጣራና አው እኛ ህዝብ ለዚህ ህዝብ መስዋዕትነት መክፈል አያስፈልግም ይላል። አጅርህን ከህዝብ ነው እንደምትፈልገው አጅርህን ከማን ነው መጠበቅ ያለበት? ከአላህ። አንድም ሰው ይቀበል አንተ ያለበት ኃላፊነት ወማ አለከ ኢላ البلاغ ነው ያለው አላህ Subhanahu Wa Ta'ala ለመልእክተኛው ያለበት ኃላፊነት ማድረስ ነው። ስለዚህ ማድረስ የምንችለውን በቁርአን በሐዲስ በስራት ሐቃቸውን እየጠበቅን ከወላጆች ጋር ከሆነ ክፍተቱ ወላጆቻችን ከመቸውም ጊዜ የበለጠ አቀራረባችንን ማሳመር ከመቸውም ጊዜ የበለጠ ሐቃቸውን መጠበቅ ከዛ ደግሞ እነቱ ላይ አቋማችን ላይ ግን የማያወላዳ መውቂፍ መያዝ የጸና መውቂፍ መያዝ። አይ ይሄ ዲኔ ጋር ይጋጫል እዚህ ላይ አልደራደር ከሽርክ ጋር የሚነካካ ነገር ከሆነ የለም ሌላ የምትልኩኝ ነገር ሌላ የምታዙኝ ነገር ካለ እስተየው የምትሉትን ሁሉ አደርጋለሁ። ከጌታዬ ጋር የሚያጣላኝ ነገር ውስጥ ግን አልገባም። በቃ በሂደት የማይሸረሸር ነገር የለም። ካልተቀበሉም ደግሞ ያለብንን ኃላፊነት አወረደናል። ስለዚህ እንቀስ እያረግን በደንብ አርገን ትምህርቱን ልናደርስ ይገባናል። እዚህ ላይ አቆማለሁ። ምናልባት ጥያቄ ካለ ለዘናብ ተብሎ በዘሁር ሶላት በአስርና በሌሎችም ሶላቶች ቆኖት ዱዓ ማድረግ እንዴት ይታያል ነው የሚለው። والله اعلم ሱናው
ምንድነው እስቲስቃ ማድረግ ነው ለዝናብ ተብሎ የተደነገገ ዱዓ ሶላት አለ እሱን ሱና እንዳም ተዘንግቷል እሱን ማስተባበል ተአሚኑ ዚላ ተገለጸም ነገር ያው ቁኑቶ ስለተደረገ እሱ ይኖራል በሚታሰብነት والله اعلم